ሰላም ጤና ይስጥልኝ ክብራትና ክብራን ወዳጆች እንዴት አላችሁ? አቤቶ ኪቻው አበበ ቶላ ነኝ ከሐቅና ሳቅ ሚዲያ ቻናላችን እንዲሁም ደግሞ በፌስቡክ ላይ ዋዛና ቁም ነገር ገጻችን ላይ እንገኛለን። አንዳንድ ጉዳዮችን ልናወራ ዛሬ ከናፍናኤል ጋር ተገናኝተናል። ህወሓትና የትግራይ ህዝብ አንድ ናቸው ወይ የሚል መሰረታዊ ጥያቄ አንስተን ነው ዛሬ የምንጓያየው። ይሄ ጥያቄ ምናልባትም ናትናኤልንም ሳማክረው ጉንጭ አልፋ ይመስላል። ከዚህ በፊትም ተደጋግሞ የተነሳ ጥያቄ፣ ተደጋግሞ መልስ የተሰጠበት፣ ተደጋግሞ የተሄደበት ጥያቄና መልስ ይመስላል። ነገር ግን አሁን ደግሞ እንደ አዲስ እየተቀነቀነ ያለ ሀሳብ ሆኖ ስላገኘሁት በዚህ ጉዳይ ላይ እስቲ ደግሞ ከበሬው አፍ እንደሚባለው ናትናኤል የትግራይ ልጅ ነው፣ ከእሱ ጋር እናወራለን። በእነሱ በኩል በእሱ በኩል ያለው ምልከታ ምንድን ነው የሚለውን ናትናኤል ሰላም በልልኝ እስቲ ወዳጆቼን። ሰላም አቤቶ ኩቻ፣ እንደምን ዋልክ? ሰላም ተመልካቾችን፣ ስለጋበዝከኝ ደግሞ አመሰግናለሁ። በጣም አመሰግናለሁ ናቲ። እስቲ እንደሚሰማ እንደማይሰማ በደንብ ላረጋግጥ። ሼር ይደረግ ይሄ ዝግጅት። ፌስቡክ ላይ ለማግኘት ጥረት በማድረግ ላይ ነኝ። በርካታ ወዳጆች የተከታተሉኝ እንደሆነ ይታየኛል። እስቲ አረጋግጡልኝ ወዳጆች፣ ይሰማሉ የሚለውን ነገር ታረጋግጡልኝ ዘንድ በትህትና እጠይቃችኋለሁኝ። ይሄ ዝግጅት በጣም መሰረታዊና ወሳኝ ዝግጅት ነው እና ሼር እንድታደርጉትም በታላቅ አክብሮትና ትህትና እጠይቃችኋለሁኝ። በዋናው ፌስቡክ ላይም ሼር አድርጓለሁኝ። ናቲ አንተም ሼር ልታደርገው ትችላለህ፣ ለአንተም እልክልሃለሁ ማለት ነው። እንግዲህ የምጀምረው ናቲ፣ እስቲ መጀመሪያ ራስህን ለተመልካቾቼ ማስተዋውቅልኝ። ሰላምታ ብቻ ነው ሰላም ያልካቸው፣ ራስህንም አስተዋውቅና እስቲ ከዛን ጀምር። እስቲ ድምፅህ ጠፋ። ድምፅህ ጠፋ እንደሆነ አልገባኝም። እሺ አንድ ደቂቃ። አሁን አይሰማም? እሺ እሺ ናት፣ አሁን ቀጥልልኝ። እሺ ምንድን ነው በዋናነት እንግዲህ መጀመሪያ ራስን አስተዋውቅና ቀጥልልኝ ብዬ ነው ያለሁት። እስቲ ራስን አስተዋውቅ ለተመልካቾቻችን። ያው ስሜ ናትናኤል አስመላሽ ይባላል። ያው በፌስቡክ ብዙ ጊዜ ያው እጽፋለሁ፣ በሚዲያም አንዳንዴ ብቅ እላለሁ። የምኖረው አሜሪካ ነው። የትግራይ ተወላጅ ነኝ። የህወሓት ተቃዋሚ ነኝ። አይ ቲንክ ይሄ በቂ ይመስለኛል። እሺ የትግራይ ሰው ሆኖ የህወሓት ተቃዋሚ አለ እንዴ ብለን እንዳንደነግጥ ያሰጋል። ምክንያቱም በነገራችን ላይ ናቲ፣ እንግዲህ አንተን ሳቅ እስካሁንም እውነትም በተደጋጋሚ በህወሓት ላይ የሰላ ትችቶችን ስትሰነዝር በተደጋጋሚ አይሃለውኝ። አሁን ብቻም ሳይሆን በዋናው የትግል ወቅትም ጠንካራ ትችቶችን ትሰነዝራለህ። በተደጋጋሚ ግን የሚነሳ አንድ ነገር አለ እና እኔ ይህንን ጥያቄ በተደጋጋሚ የተለያዩ የትግራይ ተወላጆች ጋር እንደው የተለያየ ውይይት ባደረግ ደስ ይለኛል። የትግራይ ህዝብና ህወሓት አንድ ናቸው ወይ የሚለውን ጥያቄ መጠየቅ ፈልጋለሁኝ። እስቲ እሱን አብራራልኝ እስቲ። ያው እንግዲህ ይሄ ነገር ያው በተደጋጋሚ ብዙ ጊዜ ተጽፎበታል፣ ተነግሮበታል። ግን አይ ቲንክ አሁንም ለማስታወስ ያህል ሲጀመር በዓለም ላይ ህዝብና ፓርቲ አንድ የሆነበት ወቅት የለም። ምናልባት ከህዝቡ የወጡ አንዳንድ ኤሊቶች ተምረናል የሚሉ ልክ እንደ ህወሓት አይነት ማለት ነው፣ እነሱ በህዝብ እየነገዱ ወደ ስልጣን የሚመጡ ፓርቲዎች እንዳሉ ይታወቃል። ለምሳሌ ልክ አሁን ህወሓት እንደሚባለው ህወሓት ፓርቲ ያው ከትግራይ ህዝብ ነው የወጣው። እነሱንም ለፖለቲካ ትርፋቸው ሲሉ ህወሓት ማለት የትግራይ ህዝብ ነው፣ የትግራይ ህዝብ ማለት ደግሞ ህወሓት ማለት ነው ይላሉ። ነገር ግን ባለፈው 27 ዓመታት ያየነው እንደሆነ ህወሓትና የትግራይ ህዝብ አንድ አለመሆኑ ብዙ ማረጋገጫዎችን አግኝተናል። ከነሱ ለምሳሌ ባጭሩ እንኳን አዲስ አበባ ብትሄድ በስልጣኑን ተቆጣጥረው በንግዱ በጣም አትራፊ የሆነ ህወሓት ባለስልጣን አለ፣ የህወሓት ፓርቲ አባል ማለት ነው። በአንጻሩ ደግሞ እዛው አዲስ አበባ ውስጥ ከትግራይ በእግሩ ተጉዞ ሲለምን የሚውል ብዙ የትግራይ
ማህበረሰብ አለ። በተለይ እናቶች፣ አባቶች ልጆቻቸውን ይዘው ቦሌ 22 መገናኛ ገርጂ ብዙ በየቀኑ እየመጡ ሲለምኑ የምናያቸው እነሱ ናቸው። የትግራይ ህዝብ ማለት እነሱ ናቸው። ህወሓት ማለት ደግሞ እዛ አዲስ አበባ በየቦታ ፎቅ የሰሩ ፋብሪካ የሰሩ በንግዱ የተሰማሩ ያለ ቀረጥ ከውጭ ሀገር ብዙ እቃ የሚያስገቡ እነሱ ናቸው ህወሓት ማለት። እና ህወሓትና የትግራይ ህዝብ አንድ አይደለም። ሌላው ደግሞ ማየት የምትችለው አሁን ከለውጡ በኋላ ደግሞ የትግራይ ህዝብ አዲስ አበባ ሲኖር የነበረ የትግራይ ህዝብ አሁንም አዲስ አበባ እየኖረ ነው። አዲስ አበባ ሲኖሩ የነበሩ የህወሓት ባለስልጣናት ስልጣናቸው ለቀው ወደ መቀሌ መጥተው ተደብቀው ይኖራሉ እና በትግራይ ህዝብ ጉያ ተደብቀው አሁን ደግሞ የትግራይ ህዝብን ከሌላው ለማጣላት እና ህወሓትና የትግራይ ህዝብ አንድ ነው የማለት እንትናቸው አሁንም እያሴረ እና ልዩነቱ ባጭሩ በዚሁ ማየት ይችላል። እኔ ሌላ ከዚህ እንደው ማንሳት እንፈልገው ከየት መጣ ማለት ፈልጋለሁ። እኔ በመጀመሪያ ሰሞን ሳይ የነበረው ነገር ይሄ እና አባባል ሳየው የነበረው መጀመሪያ አካባቢ ሲነገር የነበረው ይመስለኛል፣ እንግዲህ ያው የተለመደ ነው። አንድ የፖለቲካ ፓርቲ እኔ ህዝቡን ነው የምወክለው የህዝቡ ማለት እኔ ነኝ ምናምን ብሎ ፕሮፓጋንዳ ቢሰራ የተለመደ ነው። ግን በተቃራኒው ደግሞ ተቃዋሚዎችም ይሄን ሀሳብ ገዝተውት ብዙ ጊዜ እኔ አስታውሳለሁ የዛሬ 2 ዓመት 3 ዓመት የትግራይ ህዝብና ህወሓትን አንድ አድርጎ የማየት ዝንባሌ እንደነበር አስታውሳለሁኝ። እና አሁንም በተቃራኒው ደግሞ ልክ እንደዛው በፊት ላይ ህወሓትን ለመቃወም ነበረ የትግራይ ህዝብና ህወሓት አንድ ናቸው የሚባል ነገር የነበረው። ህወሓትም ይህን ፕሮፓጋንዳ በደንብ ነው ሲያራግቡ የነበረው። ምክንያቱም እኔ እንደውም ስል የነበረው ምንድን ነው መመሸጊያ ለማድረግ የዛሬ ለክፉ ቀን ህዝቡን ሲያዘጋጅ ህዝቡን በሙሉ እሱን ህወሓትን ስንቃወም የትግራይን ህዝብ እንደተቃወምን አድርጎ ሲስል ቆይቷል። አሁን በሚገርም ሁኔታ እኔ ከህወሓት በተጨማሪ ተቃዋሚዎች ለምሳሌ በግልጽ ለመናገር ሰሞኑን አቶ ሀብታሙ አያሌውና አቶ ልደቱ አያሌው አጋጣሚ አንተ ወንድማማቾች መሰሉ እባክህ የአባታቸው ስም መመሳሰል ደግሞና በጣም ገርሞኛል። ሁለቱም በተመሳሳይ ቶን ወደዳችሁም ጠላችሁም ህወሓትን መቃወም ማለት ህወሓትን ክፉ ደግ መናገር ማለት የትግራይን ህዝብ ማስቀየም ማለት ነው ብለው እያሉን ነው። እና እንደው እንዳንተ እንደ አንድ የትግራይ ተወላጅ ትቀየሙናላችሁ? እንደው ህወሓትን በምንቃወም ጊዜ ህወሓትን በምንተች ጊዜ ይቺማ ለእኔ ናት ትላላችሁ ወይ? ከየት የመጣ ነው እስቲ የማመሳሰሉ የማዛመዱ ነገር የሚለውንም አያይዘህ እስቲ ብናወራበት ብዬ ነው። ያው እንደተለመደ ነው። ህወሓት ስልጣን ላይ በነበረበት ጊዜ ያው ሁላችንም እንደምናውቀው በተለይ በማህበራዊ ሚዲያ ባለፉት 8 ዓመታት እንደምናየው በጣም ግፍ ጭቆና ሲካሄድ ነበር ኢትዮጵያ ውስጥ በአጠቃላይ እና በተለይ አማራና ኦሮሚያ ክልል እና ጋምቤላ ደግሞ እነዚህ በህወሓት ስልጣን በነበረበት ጊዜ ብዙ ጭቆና የደረሰባቸው ክልሎች ናቸው በኔ አስተያየት ማለት ነው እና በእርግጥ ከሚደርሰው ጭቆና አንጻር ስታየው ሁሉም እዛ ስልጣን ላይ ያለው የህወሓት ባለስልጣን ከዛ ከትግራይ ህዝብ ስለወጣ አንዳንዶቹ ሊያመሳስሉት ይችላሉ። ተስፋ ከመቁረጥም ከሚደርስባቸው ስቃይም ይሆናል ማለት ትችላለህ። ግን ሆን ብሎ ፖለቲካ የሚያውቅ በፖለቲካ ብዙ ልምድ ያለው ሰው ግን ፓርቲና ህዝብ አንድ ላይ ሲያረግ ይሄ መነሻው ጥላቻ ነው። ለምሳሌ አሁን የገለጽከው ሰውዬ ሀብታሙ አያሌው ጨው ለራስ ስትል ጣፍጥ ብሎ በፌስቡክ የጻፈ ሰው ጨው የትግራይ ህዝብ ነው እና እነሱ ኤርትራ ውስጥ ሄደው ፍየል ሲጠብቁ የኢትዮጵያን ህዝብ ነፃ የሚያወጡ መስሏቸው ስልጣን የሚይዙ መስሏቸው የትግራይ ህዝብ ከህወሓት ጋር አንድ አድርገው ጨፍልቀው ለመኖሩም ያስቡ ነበር እና እንደዚህ አይነት ሰዎች እንደዛ ቢሉ አይገርመኝም። እና ለማን ጽሁፉም ለታሪክ አስቀምጠነዋል። ጨው ለራስ ብለህ ስታፍጥ የሚል ጽሁፍ ሲጽፉ ማለት ነው። ግን እንደ አጠቃላይ ስታየው ግን አሁን እንደዛ ከሆነ ስለዚህ ከዚህ በፊት ደግሞ አማራ የሚባል ገዢ ኢትዮጵያ ሲገዛት ነበር ይባላል። በእኔ እውቀት በእኔ እይታ እስካነበብኩ ድረስ አማራ የሚባል ገዢ በኢትዮጵያ ውስጥ አልነበረም። ግን አለ እንኳን ብንል ስለዚህ አማራ ህዝብ ነው ሌላውን ብሄር እየጨቆነ የነበረው ማለት ነው።
አሁን ደግሞ ዶክተር አብይ መጣ ደግሞ የኦሮሞ ነው የኦሮሞ ህዝብ ነው እየጨቆነ ያለው ማለት ነው ልንል ነውና ፖለቲካ በደንብ ለሚያውቅ ሰው እና አላማ የሌለው ሰው በጥላቻ የተነሳ ሰው እንደዛ ማለቱ ይቀጥልበታል። በነገራችን ላይ አሁን ላይ ብቻ አይደለም ለወደፊቱ የኢትዮጵያ አገዛዝ ስልጣን ለምሳሌ ከደቡብ አንድ ባለስልጣን ከመጣ በቃ የደቡብ ህዝብ ነው ኢትዮጵያ ተፈጨፈ ያለው ነው የሚለውና ከነዚህ ሰዎች ምንም ነገር አይጠበቅም። ህወሓትን የሚቃወም ማንኛውም ከትግራይ ውጭ ያለ ሰው እኔ በግሌ አልጠላውም፣ እንዲያውም ደስ ይለኛል። የትግራይን ህዝብ ድህነት ኑሮ ጭቆናን ተገንዝቦ ህወሓትን ሲቃወም ደስ ይለኛል። በአጠቃላይ በተቃዋሚ ፓርቲ ስታየው 85% ጥላቻው ከህወሓት ነው እንጂ ከትግራይ ህዝብ አይደለም። አንዳንድ እንደዚህ ጽንፈኛ የሆነ ሰው፣ ሌላው ደግሞ ከሚደርስበት ጭቆና አንጻር ተናዶ የሚናገረው አንዳንድ ነገሮችም አሉ። ግን ህዝብና ፓርቲ አንድ ሆነውም ሊሆኑም አይችሉም። ያው ቅድም ብዬ እንደነገርኩ ደግሞ የትግራይ ህዝብ ጨቋኝና ገዢ ከነበረ ላለፈው 27 ዓመታት አዲስ አበባ የሚገኝ ስንት ሺህ ትግራዋይ አቦይ ስብሐት ሸሽተው ፈርተው መቀሌ ሲሄዱ መሄድ ነበረበት ማለት ነው። እና ከዚህ በላይ ፕሩቭ የለንም። ሌላኛው አቶ ልደቱ ያልከው፣ አቶ ልደቱ እኔ በአንድ በኩል አደንቀዋለሁ። የማደንቀው ለምን መሰለ፣ አቶ ልደቱ የፖለቲካ ተጫዋች ቁማርተኛ ነው። ስለዚህ በዚህ ልታደንቀው ይችላል። በቃ የእሱ እሱ ይናገራል፣ ይከፈለዋል። በዚህ ነው እኔ የማደንቀው። ግን አሁን እሱ ደግሞ ያው ጥቅም ከጎደለባቸው አንዳንድ የድሮ የህወሓት ተላላኪዎች ስለሆነ የሚናገረው አንዳንዴ ዛሬ የተናገረውን የዛሬ 6 ዓመት የተናገረውን ኮምፒር ስታደርገው የሰማይና የምድር ልዩነት አለው። አሁን ይሄ የትግራይ ህዝብና ህወሓት አንድ ነው የሚሉት ያው እንደነ አቶ ልደቱ አየለው የታወቀ ነው። ምክንያቱም ከዚህ በኋላ ወደ ስልጣን እንደማይመጡ ያውቃሉ። ባይኒምስ ነሰሰሪ ዶክተር አብይን እንደምንም ብለው ከፈለጉ በመፈንቅለ መንግስት፣ ካልቻሉ ደግሞ የትግራይ ህዝብን ለብቻ ህወሓት አገዛዝ እንዲቆይ ተደርጎ ከኢትዮጵያ ተነጥሎ እንደዛ ኢትዮጵያ ውስጥ እንደዚህ አይነት እንዲፈጠር ይፈልጋሉ። ከዛም አልፈው ደግሞ ቅድም እንዳልኩ አሁንም ተስፋ ስላልቆረጡ ወደ ስልጣን እንመለሳለን የሚል ህልም ስላላቸው የትግራይ ህዝብና ህወሓት አንድ ያደርጉታል። አሁን መቀሌ ውስጥ የተደበቁ ብዙ ገዳዮች እና በሙስና የተዘፈቁ አሉ፣ ከነጌታቸው አሰፋ ጀምረናል። እነሱ በትግራይ ህዝብ ስም ተደብቀው እነሱን መንካት ማለት የትግራይ ህዝብ መንካት ማለት ነው ብለው የሚናገሩት ለዚህና ስልጣን ከስልጣንም ስለተባረሩ ጥቅምም ስለጎደለባቸው ነው። አቤ ቴንኪዩ ና አመሰግናለሁ። እውነቱን ለመናገር ከዚህ ጋር ተያይዞ ወቅታዊ ጉዳዮችንም እናነሳለን ብዬ አስብ ያለውኝና ከወቅታዊ ጉዳዮች ጋር በተያያዘ ህወሓት እንግዲህ እኔ ግራ የሚያጋባ ውሳኔ ነው ያየሁት። አሁን ለምሳሌ ከኮቪድ ጋር በተያያዘ ኢትዮጵያ ውስጥ ምርጫ ማድረግ አስቸጋሪ ሁኔታ ላይ እንደወደቅን ይታወቃል። እና ምን ይደረግ የሚለው ነገር የተለያዩ የፖለቲካ ፓርቲዎች ወይም የፖለቲካ ቡድኖች የየራሳቸውን ሀሳብ እያመጡ ነው። እና ህወሓት አንተ ምንድን ነው የተረዳኸው? ህወሓት ያመጣቸው ሀሳብ ምንድን ነው? ከዚህ ከምርጫው በዚህ ሁኔታ አስቸጋሪ ነው ከሚለው ጋር እኔ ሁለት አይነት ነገሮችን እያየው ስለሆነ የትኛው ነው ትክክለኛው ሀሳብ የሚለው? አንደኛው ፖለቲካዊ መፍትሄ ያስፈልገናል ትላለች ህወሓት፣ ሌላኛው ደግሞ ምርጫ ማድረግ አለብን፣ ወደድንም ጠላንም ምርጫ ማድረግ አለብን የሚል ሀሳብም ይዛለች። እና የትኛው ነው ትክክለኛው ሀሳብ? እናንተ እንደ አንድ ትግራይ ተወላጅ የትኛውን ሀሳብ ነው የተረዳችሁት? ምንድን ነው የገባችሁ የህወሓት አቋም? የህወሓት አቋም አንድና አንድ ብቻ ነው። እሱ ደግሞ በህዝቡንም በተለይ አሁን ወጣቱ የትግራይ ወጣት ማለት ነው እያደናገርክ የውሸት መረጃዎችን እየሰጠ ከፌደራል መንግስት ጋር እያጋጨ ስልጣን ማራዘም በስልጣን መቆየት ነው። ሌላ ምንም እንትን የለውም። ለምሳሌ ኮቪድ-19 በመላው ዓለም እያስቸገረ ያለው በሽታ ነው። እስከ ትናንትና ድረስ በአሜሪካ እንኳን ወደ 81 ሺህ ሰው ሞቷል እና አሁን እዚህ ላይ ሁለት የተምታታ ነገር አለባቸው። በመጀመሪያ ደረጃ በሀገር ደረጃ ይሄ የአስቸኳይ ጊዜ አዋጅ ኮቪድ-19 የሚመለከት ለመከላከል ተብሎ አዋጅ ሳይታወጅ ነው እነሱ ያወጁት መጀመሪያ፣ ከሌላም ክልልም ከፌዴራል መንግስት በፊትም ማለት ነው። ስለዚህ ይሄ ለምንድን ነው የታወጀው ካልክ፣ አንደኛ ከፌዴራል መንግስት ቀድመናል ለሚል
ምክንያቱም በእነሱ አስተሳሰብ ፌደራል መንግስት የትግራይ ህዝብ ጠላት ነው እና የትግራይ የፌደራል መንግስት አውቆ ትግራይ ህዝብን በበሽታም እንዲያልቅ ስለሚፈልግ ነው ይህንን አዋጅ ያላወጀው ብለው ቀድመው አውጀዋል። ከዛ ትንሽ ቆይተው እሱን ካወጁ በኋላ ያልጠበቁት ነገር መጣባቸው። ምክንያቱም ይህን አዋጅ ስታውጅ ብዙ ነገሮችን ከኋላ ማየት ይገባል። ለምሳሌ የቀን ሰራተኞች አሉ፣ ቡናና ሻይ እየሸጡ በመቀሌ በተለይ ብዙ ስራ አጥ ወጣት ስላለ በየቀኑ ሻይና ቡና እየሸጡ ገቢ የሚያገኙ ብዙ እህቶቻችን አሉ። ይህን አዋጅ ካወጀው የእነሱ ንግድ ቤት ልዘጋ ነው ማለት ነው። ትምህርት ቤቶች ሊዘጉ ነው። እሺ፣ አንዳንድ የግልና የመንግስት ሰራተኞችም ከስራ ሊያቆሙ ነው። አሁን እነዚህ ሁሉ ሰዎች ምንድን ነው የምታደርጋቸው ነው? ይህንን ራሱ ሳያገናዘቡ ነው አዋጁን ያወጡት። ሌላው አዋጁን አይተው ከሆነ ከገጠር ወደ ከተማ ከገጠር ወደ ከተማና ከከተማ ወደ ገጠር እንቅስቃሴ አይፈቅድም ይላል። ስለዚህ ይሄ ከሆነ ምርጫም አይደረግም ማለት ነው። ግን እነሱ አልገባቸውም። ገባ? ዋናው ትኩረታቸው ከፌዴራል መንግስት ቀድመናል፣ ፌዴራል መንግስት የትግራይ ህዝብን በዚህ በሽታ ሊጎዳ ነው አዋጅ ያላወጀው ብለው ስላሰቡ ነው ቀድመው ያወጁት። ግን እነዚህ አይነት ነገሮችን ኮንሲደር አላረጉትም። ስለዚህ ከገጠር ወደ ከተማ ከከተማ ወደ ገጠር ይሄ አዋጅ የሚከለክል ከሆነ በምን ህሳቤ ነው ምርጫ የምታደርገው? ምርጫ የምታደርግ ከሆነ እኮ ለምሳሌ በአንድ ወረዳ ምርጫ የሚደረግ ከሆነ የወረዳው ሰው በሙሉ ተሰልፎ ምርጫ ማድረግ ይገባል። ይሄ በሽታ ደግሞ ከሲክስ ፊት ርቀት መጠበቅ አለብህ። እንዴት አድርገህ ነው ምርጫ ሲደረግ አንድ ሺህ ሰው አሰልፈህ ምርጫ የምታደርገው? በሽታው አይዛመትም። ይህን ራሱ ኮንሲደር አላረጉትም። ሌላኛው ምርጫ ይደረግ ቢባል እንኳን የምርጫ አስፈጻሚዎች ከየት መጥተው ነው በየወረዳው በየቀበሌው ተሰማርተው ይህንን ምርጫ ሊያካሄዱት የሚችሉ? ስለዚህ ንክኪ ያለ ማለት ነው። በሽታው ደግሞ በንክኪ በቫይረስ ነው የሚተላለፉ። ብዙ ርቀትን መጠበቅ አለብህ፣ ንጽህና መጠበቅ አለብህ። እና እንደዚህ አይነት ነገሮች ኮንሲደር ሳያደርጉ ነው አዋጁንም ያወጁት። ዞሮ ዞሮ ግን አሁን ምርጫ ይደረግ ያሉት ፌዴራል መንግስት ምርጫ ማድረግ እንደማይቻል ተናግሯል። ይሄ ደግሞ ፋክት ነው፣ ማድረግ አትችልም። ምክንያቱም በሽታው አለ፣ በሽታው መድኃኒት አልተገኘለትም። አሜሪካን ሀገር እንኳን እቃ ለመግዛት ስትሄድ አፍና አፍንጫን ሸፍነ ርቀትን ጠብቀህ ነው የምትሄደው። ስለዚህ ዋናው ሚስጥሩ ምንድን ነው? ፌዴራል መንግስት ምርጫ አይደረግም። ለምን? ምክንያቱም ይሄ በሽታ አለ ስላለ። እነሱ ግን በሽታውን አያገባቸውም፣ በቃ ምርጫ መደረግ አለበት። ዋናው ሚስጥሩ የትግራይ ወጣት በተለይ ደግሞ ህዝቡን አጭበርብሮና አወናብዶ መቆየትና በስልጣን ለጊዜው መቆየት ነው። ግን ከጊዜ በኋላ ደግሞ ምን እንደሚሉ እንሰማለን ብለን ነበር። ግን አሁን ደግሞ ሶስቱም የህወሓት ከፍተኛ አመራሮች አዲስ አለም ባሌማ፣ ጌታቸው ረዳና አስመላሽ ወልደየስ የተባሉ ደግሞ ሶስቱም የተጋጨ ነገር ነው የሚነግሩ። አዲስ አለም ባሌማ ፌዴራል መንግስት አዲስ አበባ ሄደ ምርጫ መደረግ አለበት ይላል። ትግራይ መጥቶ ደግሞ ኢንተርቪው ሲደረግለት እኛ ምርጫ ይደረግ እኮ አላልንም፣ ምርጫ ከመደረጉ በፊት እንደራደር ነው ያልነው። ምክንያቱም ይሄ ኮቪድ-19 ያለ ምርጫ ማድረግ አንችልም ይላል። ጌታቸው ረዳ ከሶስት ሳምንት በኋላ በፊት የተናገረውን ስታየውና ትናንትና ከሁለት ቀን በፊት የተናገረውን ስታይ ደግሞ ምርጫ ሊደረግ አይችልም፣ ምርጫ አይደረግም፣ እሹ አይደለም። እሹችን አሁን ህዝባችን ከበሽታው እንዴት እንከላከል ነው። ብዙ የተጋጨ ነገር ነው የሚናገር። በስልጣን እንዴት እንቆያለን ነው ዋናው አላማቸው። ናቲ፣ እኔ አንድ ማወቅ የምፈልገው ነገር አለ። አሁን አንተን የመሰሉ ሰዎችን አንተ ወይም ደግሞ ሌሎች የአረና ልጆችም አጠቃላይ የህወሓትን ሴራ የተረዳችሁ ሰዎች ዋቴቨር፣ ብቻ ግን የህወሓትን ስህተት በማጋለጥ ላይ ያላችሁ ሰዎች ህብረተሰቡ ጋር ለመድረስ ምንድን ነው የምታደርጉት ጥረት? እየተሰማችሁ ነው ወይ? ድምጻችሁ እየተሰማ ነው ወይ? ከህብረተሰቡ ጋር በደንብ ለመተዋወቅ ወይም ደግሞ የእናንተን ሀሳብ የእናንተን መረጃ ወይም የህወሓትን ተንኮል ለማጋለጥ ተደራሽነት አላችሁ ወይ የሚለውን ነገር ማወቅ እፈልጋለሁኝ። እናንተስ ምንድን ነው የምታደርጉት ጥረት? የህወሓትን አፋኝነት እንዴት አድርጋችሁ ፔኔትሬት አድርጋችሁ መግባት ትችላላችሁ? ሜካኒዝም ትጠቀማላችሁ የሚለውን እስቲ ንገረኝ። እሺ፣ በነገራችን ላይ እዛ ትግራይ ውስጥ ጀነራሊ ስታየው የአረና አባላት እንዳሉ ግንባር ቀደም የሚንቀሳቀሱት እነሱ ናቸው። እነሱ ብዙ መስዋዕትነት እየከፈሉ ነው። ከስራ
አሁን እንዳሉ ትግራይ ውስጥ ያሉ የአረና አባላት ሰብስበ ስንቶቹ ናቸው መንግስት መስሪያ ቤት ትግራይ ውስጥ ባሉ የኤፈርት ካምፓኒዎች ሰርተው የሚበሉ ካል ጥቂት ናቸው። አንድ አራት አምስት ቢሆን ነው በሙሉ ከስራ ተባረዋል። ግን ከዛ ውጭ ግን አሁን አየ ከአረና እንደ ፓርቲ እዛ ውስጥ መግባት እየፈለጉ ግን ከስራ ይፈሩ ከዛ ውጭ ደግሞ ሆኖ የሚታገሉ ብዙ የትግራይ ልጆች አሉ። ለህብረተሰቡ ተደራሽነት እንደ ምሳሌ አንድ ምሳሌ ልስጥ። ሰርጌን የሚባል መጽሔት ነበር እና ይህ መጽሔት ሙሉ በሙሉ አሁን ዘግተውታል። እዛ ሲሰሩ የነበሩ በሙሉ በታትኗቸዋል። አንደኛው ቢቢሲ እዛ ኬንያ የሚገኝ አለ፣ አንድ የህወሀት አፈቀላጤ ቢቢሲ ትግርኛ እዛ ውስጥ ስራ ቀጥረውታል። ስለዚህ አስበው እንደዚህ አይነት ሰዎች እንዴት አድርገው ከሚዲያም እንደሚያባሩት ከትግራይ ወጥቶ ሌላ ቦታ እንዲሰራ እንደሚያደርጉት ከዚሁ መገንዘብ ይችላል። እና መጽሔቱ ሙሉ በሙሉ ቆመ ማለት ነው። ሌላኛው አንተም ከኔ በላይ በደንብ ስለምታውቅ ስለ መጽሔት ገቢ ከየት ያገኛሉ ማሳተሚያ የሚባል ነገር አለ እና እሱ ከሱ አንዱ አድቨርታይዝመንት ነው። እዛ በከተማ ውስጥ ያሉ የንግድ ቤቶች አድቨርታይዝመንት በመጽሔቱ ሰርተው እቃቸውን የሚያስተዋውቁበት የመጽሔቱ ባለቤቶች ደግሞ ገንዘብ ተቀብለው ብዙ አትመው የሚያወጡበት አሰራር አለ በሚዲያ እና እነዚህ በመቀሌ ከተማ የሚገኙ የግል የንግድ ድርጅቶች እንኳን እዛ መጽሔት ላይ አንድ የንግድ ድርጅት አድቨርታይዝ ስላደረገ ብዙ በመቀሌ በሚገኙ ደህንነቶች ብዙ ችግር ደርሶበታል እና አንድ ይሄ ነው። ሌላው አንድ በፌስቡክ እነዚህ ላይቭ እያስተላለፈ በግሉ የሚሰራ የትግራይ ተወላጅ ነበር። እሱም ትግራይ ውስጥ እንዳይኖር አደረጉት። መጨረሻ አዲስ አበባ ሄደ ማለት ነው። አረናን ግን አረና ያው እንዳልኩ በሁሉም ወረዳዎች አባላቶች አሉት። ያው እናብራ ደስታ ሌሎችንም አሉ። በፌስቡክ አለ። ሁለተኛ ስብሰባ ያደርጋሉ፣ ወረቀቶችን ይበትናሉ። አብርሃ ደስታ ደግሞ ከለውጡ በኋላ ሳይወድ በግዱ በሚዲያ ስላመጡትም ብዙ ሰው አውቆታል እና አረና ሙሉ በሙሉ ኦልሞስት በእኔ እውቀት እኔ እስካለኝ መረጃ ድረስ ሙሉ በሙሉ በትግራይ ይታወቃል። ግን ህዝቡ ፈርቶ በፍራቻ ስር ስላለ ነው እንጂ ተደራሽ ነው አረና እንደ ፓርቲ። ሌሎችም በግል የሚቃወሙት አሁንም የምታያቸው በፌስቡክ ከዚህ በፊት አይተናቸው ማናቅ ብዙ የትግራይ ልጆች እየወጡ ነው እየጻፉ ነው። ምንም ቢፈሩም ግን ያው የተሻላቸውን እያደረጉ አሁ እንግዲህ አሁን ትልቁ ችግር እኔ እያዩ ያለሁት እውነቱን ለመናገር ህወሓት በጣም ብሶትን በእንትን በማለት እያንዳንዷን ሰበዝ የተለመደ አንድ የተለመደ እንትን አለ የተቃውሞ ፖለቲካ ውስጥ። በተለይ ይሄ ብሔር ፖለቲካ ውስጥ አንድ የተለመደ ነገር ምንድን ነው? ይጠሉናል፣ እኛን አይወዱንም፣ እኛ ጠላት እንደ ጠላት ያውናል ብሎ ህዝብን በህዝብ ላይ ማነሳሳትና ህዝብና ህዝብ ተፈራርቶ እንዲቆም የማድረግ ነገር በጣም በተደጋጋሚ ይታያል። ብዙ ጊዜ ውጤታማም ሲሆን ነው የሚታየው። በአጋጣሚ ሆኖ ህወሓትም ይህን ደጋግማ ስትሰራ ተመልክቻለሁኝና አሁን እኔ እንዳልከው ምናልባት የሚወጡ እንዳልከው ከህወሓትን የሚቃወሙ እንዳሉ ሁሉ ህወሓት ያለችውን ሁሉ ደግሞ ብፁ ብለው የሚቀበሉም ደግሞ በርካታ የፌስቡክ አክቲቪስቶችን እያየውኝ ነው። ግን አሁን እኔ ሌላ ከዚህ ጋር ተያይዞ ማንሳት የምፈልገው ሰው እውነት እንዴት ነው የሚረዳው? የማዕከላዊ መንግስት ለምሳሌ መጀመሪያ አካባቢ የነበረውን ነገር ትንንሿን ነገር ሁሉ የትግራይ ህዝብን ነው የተናገረው ለማለት ሲጠቀሙበት እናንተ እንዴት ነው የምትረዱት? እንዴትስ ነው የምታስረዱት? እኔ ለምሳሌ አንድ እንትን ማንሳት ፈልጋለሁኝ። ሐዋሳ ላይ ከዚህ በፊት አንድ ብጥብጥ ተነስቶ ነበርና በጣም ከባድ ብጥብጥ ነበረ። ህዝብና ህዝብ በጣም ኢትዮጵያ ውስጥ ታይቶ በማይታወቅ ሁኔታ በጭካኔ ሲገዳደል ነበርና የዛን ጊዜ ጠቅላይ ሚኒስትሩ አንድ የተናገሩት ነገር ነበረ። ይህንን ነገር የሚያደርጉ እኛን አባልተው ሊበሉን የሚፈልጉ የቀንጅቦች ናቸው ብለው ተናገሩ። እና ይህንን ሲናገሩ በጣም በርካታ ሰዎች ይሄ ሀሳብ የትግራይን ህዝብ ለማለት ነው ብለው አስታውሳለሁኝ። እነ ዳንኤል ብርሃኔ በአጋጣሚ ሆነው እኔ እንደውም አብርሃ ራሱ ይህንን ሀሳብ የገዛው ይመስለኛል። እና የቀንጅብ የሚለውን ሀሳብ ከተነገረበት አውድ ውጪ እኔ
ጠቅላይ ሚኒስትሩ እንደዚህ ባይሉ መርጥ ነበር፣ ሌላ ቃል ቢጠቀሙ መርጥ ነበር እነቱን ለመናገር በራሴ። ነገር ግን ከተነገረበት አውድ ውጪ ተጠቅመው የቀንጅብ የተባለው የትግራይ ህዝብ ነው የሚል መልእክት እንዲይዝ ያደረጉ ሰዎች ነበሩ። በተደጋጋሚ እንደዚህ የሚነገሩ ነገሮችን በሙሉ የትግራይ ህዝብ እንደዚህ ተባልክ የሚሉ ሰዎች አሉ። እና ይህንን ነገር እንዴት ነው የምታየው አንተ? ከዚህ ጋር ተያይዞም እንግዲህ እስቲ ያንተ ምልከታ ነገር። ይሄም ከዚህ በፊት በስልጣን ላይ በነበረበት ጊዜ ከነበረው አባባል የተለየ አይደለም። ለምሳሌ ምርጫ 97 ፕሮፌሰር መስፍን ወልደማርያም መቀሌ መጥተው ነበርና ፖለቲካል የሆነ ረዱ በሳምና ፋብሪካ እንደዚህ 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 እንኳን አንድ ሳምና እንኳን ወይ ከዲዛይኑ ካተደርገው ወይ ተበላሽና ይሄንን ወደ ምን ቀየሩት መሰለ የትግራይ ህዝብ ማለት አንድ ከፋብሪካ ያወጣ ከሳምና ፋብሪካ ያወጣ ነው ብለው ፖለቲካ ሰሩበት። እና ይሄም ተመሳሳይ ነው። የቀንጅብም እንደዚህ ነው የሚሰሩበት። ስለዚህ ምንድነው በፖለቲካ አባባል አይ ቲንክ ሳፊስት የሚባል ነገር አለ በፊሎሶፊ እና ትንሿን ነገር ተራራ እንድታክል ያደርጓታል። እና ከዚህ በፊት ሲጠቀሙበት የነበረ የፖለቲካ ተንኮላቸው ነው፣ ወይም ደግሞ ተቃዋሚ ነን ከሚሉ ወይም ደግሞ ለስልጣናችን አስጊ ናቸው ከሚሏቸው ሰዎችም ይሁኑ ድርጅቶች የሚያገኟት የፖለቲካ ትርፍ እንዴት አድርገው መጠቀም እንዳለባቸው ያውቋታል ህወሓቶች። ልክ እንደዚህ ማለት ምርጫ 97 ስትሄድም እንደዚህ ነው። ትግሬ መቀሌ ንብረት ቀበሌ እንደዚህ አይነት ነገሮች ህወሓት በደንብ ነው የሚጠቀምባቸው። ግን አብዛኛው ለእኔ አሁን አዲስ ነገር አይሆንብኝም፣ ምክንያቱም ለፖለቲካ ትርፋቸው ብለው እዛው ከትግራይ ህዝብ ያጡትን ድጋፍ ለማግኘት ብለው የሚጠቀምባቸው ቲያትሮች ናቸውና። የቀንጅብ የሚባለው አሁን ለእኔ የቀንጅብ ማን ነው ካልከኝ፣ የቀንጅብ ማለት ህወሓት ማለት ነው። የቀንጅብ ማለት የጋምቤላ መሬት ሲዘርፍ የነበረ የህወሓት አባልና ቤተሰብ ማለት ነው። ለእኔ የቀንጅብ ማለት በኢትዮጵያ ውስጥ ሚዲያ የከለከለ ምርጫ ጭመርምሮ ያሸነፈ ብርቱካን ሚደቅሳን ስዬ አብርሃም በህገ መንግስቱ መሰረት ነፃ ስትለው ብርቱካንም ስዬንም ያሰረ ነው ለእኔ የቀንጅብ ማለት። እና እኔ በዚህ ነው የምረዳው፣ አብዛኛውም በዚህ ነው የሚረዳው። ግን አሁን ወደ ትግራይ ስትሄድ ይሄን ነገር ስታመጣው ሚዲያም ሁሉም ነገር በእጃቸው ላይ ስለሆነ ለጊዜያዊ ትርፍ ለፖለቲካ ትርፋቸው ብለው ይጠቀሙበታል። አንዳንዶቹ ደግሞ አሁን የገለጽካቸው እነ ዳንኤል ብርሃኔ ምናምን እነሱ በገንዘብ የሚኖሩ ሰዎች ናቸው። ገባ 30-40 ሺህ ብር አንድ በኢትዮጵያ ጥቁር አንበሳ በዶክትሬት ተመርቆ ዶክተር የሆነ በየሆስፒታሉ የሚሰራው በወር ሰርቶ የማያገኘው እነሱ በአንድ ወር ውስጥ ያገኙታል። 20-30-40 ሺህ ብር እየተከፈለ ምን አገባ ስለ ህዝብ። ህዝብና ህዝብ ቢጋጭ ህዝብና ህዝብ ቢገዳደል ምንም ችግር የለባቸውም። እና እነዚህ አሁን ቅድም ያልኩ ፕሮፌሰር መስፍን መቀሌ መጥተው የተናገሩ ምርጫ 97 ቴድሮስ የተባለ የህወሓት ባለስልጣን ራሱ በህወሓት ሚዲያ መጥቶ ማንም ሳይጠይቀው ቅንጅቶች ትግሬ መቀሌ ንብረት ቀበሌ ብለዋል ብሎ የሰራው ድራማ አሁን ይሄ የቀንጅብ የሚባለው አሁን ትንሽ ቆይተንም ሌላ ነገር ልንሰማው ነው። እና እነዚህ አይነት ነገሮች ለእኔ ብርቅ አይደሉም፣ አዳዲስ እንትኖችም አይደሉም። ሆን ብለው በስልጣን መቆየት ስለሚፈልጉ በተለይ ካድሬ በተለይ ደግሞ ይሄ ምንም የማያስብ ለገንዘቡ ብቻ ካልሆነ በስተቀር ነገሮችን ሚዛናዊ አድርጎ የማያይ ካድሬ እሱንን በፖለቲካ ለማንበርከክና ጭንቅላቱን ለማዞር ጠላቱም ያው ሌላው ፌዴራል መንግስት ወይም ደግሞ ሌላ ብሔር ተወላጅ እንደሆነ ለማስረዳት የሚጠቀሙባቸው ቲያትሮቸው ለእኔ አቤ እንግዲህ አሁን ከዚሁ ጋር ተያይዞ አሁን ነገሮች በጣም እየተለጠጡ መጥተው በነገራችን ላይ አሁን ያለው ጨዋታ ትግራይን እንደ ሀገር የማየት ነገር፣ ትግራይ እንደ ሀገር የመቁጠር ነገር እና እንደ ሀገር አክት የማድረግ ነገር ምናልባት በተከፋይ በእነዚህ በካድሬ ከአክቲቪስቶችም በኩል በራሷትም በኩል በተወሰነ ደረጃ እንደዚህ አይነት ነገሮች ይታያሉ። አንዳንዶቹ በይፋ እንደውም በቃ መገንጠል ዋናው ሀሳብ የራስ ትግራይ የምትባል ሀገር መመስረት አለባት የሚሉ ሰዎችም በይፋ እየታዩ ነው። ጀኔራል ተክለ ብርሃን ከዚህ ጋር ተያይዞ ዋና ምሳሌ ሊሆኑ ይችላሉ።
አንድ የዩኒቨርሲቲ ምሁርም አለ፣ ፖለቲካ ሳይንስ ምሁር መሰለኝ ማሃሪ። እንደውም ሐሳብ ማሃሪ ሐሳብ ነው ሲባልም ሰምቼ ነበረ ከዚህ በፊት። መጽሐፍም ጽፏል ከትግራይ መገንጠል ጋር ተያይዞ፣ ወይም ደግሞ ትግራይ ራሷን የቻለች ሀገር እንዴት መሆን እንደምትችል የሚያሳይ። እናንተ እንደዚህ አይነት ሐሳቦች ሲቀነቀኑ ምን ትላላችሁ? ትግራይ ከኢትዮጵያ መገንጠል የሚያስፈልጋት ናት ወይ? ያለው ችግርስ እንደው መፍትሄስ ነው ወይ? መገንጠል የሚባል ነገር እንደው መፍትሄስ ነው ወይ? ኬት የመጣ ሐሳብ ነው? ይሄም ብዙም ከሌላው ጋር ለየት አያደርጉም። ከቀድም ከጠየቀኝ ጥያቄ ጋር ማያያዝም ይቻላል። ለምሳሌ ዶክተር አብይ ልክ ተመርጦ ስልጣን እንደያዘ መቀሌ ሄደው ያሉት ምንድን ነው? መገንጠል አለብን ነው። በቃ ወጣቱ እንዋጋለን እያለ ነው ምናምን እያሉ ነው በሚዲያ ሲደሰኩሩ የነበሩ። ግን አየህ፣ አሁን ቅድም እንዳልከው ነው የሆነች ለስልጣናቸው የምትነካቸው ነገር ስትመጣ ወደ ነበሩበት ቦታ ለመመለስ የማይጠቀሙበት ቃላት፣ የማይጠቀሙበት የፖለቲካ አነጋገር ወይም ቋንቋ የለም። ሁሉም በቻሉት መጠን ከዛ ቦታ እንዳይለቁ እንዳይሸነፉ ሁሉም ነገር ይጠቀማሉ። አሁን ለምሳሌ ልክ ዶክተር አብይ እንደመጣ እንገነጠላለን አሉ። ኦኬ፣ ስለዚህ አንዳንድ ያልገባው እውነት መስሎት አዎ መገንጠል አለብን እንደዚህ ፌዴራል መንግስት እኛ የትግራይ ተወላጆች ጠላት ምናምናም ብሎ ለጊዜው ተታሏል። ከወር በፊት ደግሞ አቦይ ስብሐት ደግሞ ከዳዊት ያደረጉት ቃለ ምልልስ ስታይ ደግሞ አሁን እንገነጠላለን የሚል ባንዳ ብቻ ነው አሉ። አስቡ። ሰው ያቺ መገንጠል የምትለዋ ልክ ዶክተር አብይ መጥቶ ለአንድ ዓመት ተጠቀሙባት እና ከዛ በኋላ ነገሩ ሰከን ሲል ደግሞ አሁን ደግሞ እንገነጠላለን የሚል ባንዳ ነው አሉ። ስለዚህ ከዛ ውጭ የሚናገሩት እነዚህ አሁን መቀሌ ዩኒቨርሲቲ ያሉ አስተማሪ ነን ባዮች ምናምን ምናምን፣ እነሱ አሁን ማሃሪ ያልከው ለምሳሌ የህወሓት አባል ነበር። የህወሓት አባል ነበር እና አባይ ወልዱ ሲባረሩ ስልጣን ሲጠብቅ የነበረ ሰው ነው። ምክንያቱ ተምሬያለሁ ብሎ ያስባል። አቦይ ስብሐት ደግሞ እንደዚያን ነገር እንደማይጥማቸው ሁላችንም እናውቃለን። በህወሓቱ ስልጣን የሚይዘው እንደኔ አይነቱ ከነሱ ሰፈር የተወለደ ብቻ ነው እንጂ እነ ማሃሪ እነዚህ ከሌላ ከትግራይ ከተማዎች የተወለዱ በህወሓት ማዕከላዊ ኮሚቴውም በህወሓት ቦታ ምንም ቦታ የለውም፣ ስልጣንም አይይዝም። ምክንያቱ አቦይ ስብሐት ባይ ኔቸር ህወሓትን ዲዛይን ሲያደርጉ በዘመድና ባዝማድ ነው ዲዛይን አድርገውት ከ83 ጀምረው እስካሁን ድረስ የቀጠሉ። እንደዛ ብቻ ሳይሆን ሲጀመር ጀምሮ እነ ዶክተር አረጋዊ ሲባረሩ በህወሓት ውስጥ ከፍተኛ አመራሮች የነበሩ አቦይ ስብሐት ከመጡበት ሰፈር ነው እና እነዚህ ተስፈኞች ናቸው ደግሞ አሁን ስልጣን ሲያጡ መገንጠል አለብን ምን አለብን የሚሉት እና ሌላው እዚህ ላይ ግን ሌላ የምጨምረው አሁን እንደዚህ የሚናገሩት የትግራይ ምሁራን እኔ በእኔ አስተሳሰብ የተማረ ማለት የአስተሳሰብ ለውጥ ያለው ማለት ነው እንጂ ልክ እንደ ከብት 2-3 ዲግሪ የጫነ አይደለም። አሁን አንድ ፕሮፌሰር ምንድን ነው ያለው? ኮሮና በመምጣቱ ለትግራይ መገንጠል ጥሩ አጋጣሚ ነው አለ። አስቦ እንግዲህ ይህ ሰው የፕሮፌሰር ነው። ኮሮና በአሜሪካ ቢያንስ 1000-1500 ዜጎችን እየፈጀ ያለው በሽታ ነው። ስለዚህ ኮሮና መምጣቱ ለትግራይ መገንጠል ጥሩ ነው የሚል የትግራይ ምሁር ይዘ ከሱ ምንም ነገር አትጠብቅም። እና እንደዚህ አይነት ሰዎች እንገነጠላለን ቢሉ፣ አማርኛ ቋንቋ መናገራችን ያሳዝነናል ቢሉ፣ ምን ቢሉ፣ ሌላው የኢትዮጵያ ተወላጅ ወይም ዜጋ የአማራም የኦሮሞም የሌላ ክልል እነዚህ አይነት ሰዎች ስልጣን ስላጡ ነው። በተለይ ህወሓት አዲስ አበባ በነበረችበት ጊዜና ተተኪ ትውልድ መምጣት አለበት ተብሎ እና አቦይ ስብሐት ከአዲስ አበባ መቀሌ መኖር ሲጀምሩ አባይ ወልዱ ሲባረሩ ስልጣን ስላልተሰጠ ነው አሁን እንደዚህ አይነት ሌላ የፖለቲካ ጨዋታ ያመጡ እና ብዙ አብዛኛው ኢትዮጵያዊ መረዳት ያለበት እንደዚህ የሚሉት ተስፋ የቆረጡ በህወሓት ደግሞ ስልጣን ሲጠብቁ የነበሩ ስልጣን ያልተሰጣቸው ሰዎች ናቸው። አቤ ከዚሁ ጋር እንደው ካነሳው አይቀር ቅድም ማነሳዋለኝ ብዬ እንትን ያልኩት የኮሮናን ሪፖርት እየተመለከትኩኝ ነበር እና ከአንድም ሁለት ጊዜ ጤና ጥበቃ ወይም ጤና ሚኒስቴር የኢትዮጵያ ጤና ሚኒስቴር ሪፖርት ሲያወጣ በትግራይ ደግሞ እንደ ክልል ለብቻ ትግራይ ላይ ደግሞ እንደዚህ ተገኘ እያሉ ከአንድ ሁለት ጊዜ ሪፖርት ለብቻቸው ሲያወጡ አየሁኝ። አይ ቲንክ ሁለት ጊዜ መሰለኝ ፖዚቲቭ ሪፖርትም የተገኘው አሁን ላይ 6 መሰለኝ ትግራይ ክልል ላይ ያለው የኮሮና ተጠቂዎች ቁጥር።
ይሄንንም እንደ ሀገር አክት ለማድረግ የሚደረግ ጥረት ነው በያሰብኩኝና ነው በተወሰነ ደረጃ ወይስ ከባንተ ጌታ ምንድነው የተመለከትከው? የክፍተት ከፌደራል መንግስት ጋር የመቋረፉ እዚህ ደረጃ ደርሷል ማለት ነው ወይስ አሁን እኚ ፕሮፌሰር እንዳሉት ይቺን ካርድም ቢሆን ለመጠቀም የሚደረግ ጥረት ነው የሚለውን እስቲ ንገረኝ። አዎ አዎ ያው ዋናው ግባቸው ከፌደራል ህዝቡን እንዴት ማጋጨት እንዳለባቸው ነው። ፌደራል ሳይታዘዙ ፌደራል መንግስት ደግሞ እንደዚህ አድርጉ ሲላቸው እነሱ እምቢ ሲሉ ያው ከህዝቡ የሚያገኙት ፖለቲካል ትርፍ አለ ብለው ስለሚያስቡት ነው። እሱ እንዳለ ሆኖ ግን አዋጅም አውጆ ከፌደራል መንግስት በፊት አዋጁንም የጣሱት እነሱ ራሳቸው ነው። ትናንትናና ዛሬ ካየ ምርጫ እየተደረገ ነው። በየቀበሌው ምርጫ ሲደረግ አስበው ስንት ሰው ነው ወጥቶ የሚሄደው ከገጠር ወደ ከተማ ከከተማ ምን አይነት ምርጫ እየተደረገ ነው? አሁን እዛ ምርጫ እየተደረገ ያለው የቀበሌ በወረዳዎች ያሉ አብዛኞቹ ቀበሌ የከንቲባም ጭምር ነው አሁን ምርጫ እየተደረገ ያለው። አሁን ይሄን እንግዲህ አስበው ያወጡትን አዋጅ እንደገና ራሳቸው ያፈረሱት ነው ማለት አንድ ይሄ ነው። ሁለተኛ ለህዝቡም ግድ የላቸውም። ስለዚህ ለህዝቡ ግድ ቢኖራቸው ኖሮ በአዋጁ ጸንተው ዝም ብሎ መቆየት ነበረባቸው እስካሁን። አሁን ያልከው የሪፖርት ነገርም እንደዚህ ነው። ምክንያቱም በፌዴራል ደረጃ እነሱ አሁን በጤና ሚኒስትር ያሉት የትግራይ ተወላጅ ናቸው ዶክተር ሊያ። አሁን በህወሓቶች አባባል ዶክተር ሊያ ማለት ባንዳ ናቸው። ምክንያቱም ለፌዴራልና ለኢትዮጵያ መንግስት ነው እየሰሩ ያሉ። ስለዚህ አለመታዘዙ ከዚህ የሚመጣ ሆነው ዋናው ነገር ለፌደራል መንግስት አለመታዘዝ የሚመጣው ግን ስልጣን ስለሌላቸው ነው። በቃ ለወደፊቱም እንደዚህ ነው የሚቀጥሉ። ለምሳሌ ከዚህ በኋላ ህወሓት ደህንነቱ የማይቆጣጠረው ከሆነ መከላከያው የማይቆጣጠረው ከሆነ እንደዚህ ነው የሚቀጥሉት። በቃ እምቢ እያሉ ነው የሚቀጥሉት። ያው እሱ ሌላ አርዕስት ነው የምናየው ነው። ግን እንዳጠቃላይ ትግራይ ውስጥም አንድ ሌላው መጨመር የምፈልገው ሁለት መንግስት ነው ያለው ትግራይ ውስጥ። አንደኛው የደብረጽዮን መንግስት ነው፣ ሁለተኛው የአቦይ ስብሐት ነው። የደብረጽዮን መንግስት ማለት ደግሞ ከዚህ በፊት የነበረው የኃይለ ማርያም ደሳለኝ መንግስት ማለት ነው። ምንም አያውቅም፣ ይታዘዛል፣ የተባለውን ይሰራል። ስለዚህ በእርግጥ ደብረጽዮን ይሰራል፣ ግን የመወሰን አቅም የለውም። ከፌደራል መንግስትም ግንኙነት የሚያደርግ ከሆነ ማስፈቀድ ያለበት አቦይ ስብሐት፣ ስዩም መስፍንና አባይ ፀሐዬ ነው። በቀጥታ ዶክተር ደብረጽዮን ከፌደራል መንግስት ጋር መገናኘታችን ግን እንደዛ ካልከኝ ሁለት መንግስት ነው የአቦይ ስብሐትና የደብረ ጽዮን ካልከኝ ከእንደገና ደብረ ጽዮን ከአቦይ ስብሐት ነው የሚታዘዘው የሚለው አይጋጭ? ኦኬ፣ እሱ እንዴት መሰለ፣ አሁን ደብረ ጽዮን ልክ እንደ ሸው ውሰደው፣ በቃ ትግራይ ውስጥ መንግስት አለ የሚባለው ማለት አሁን አብዛኛው ትግራዊ ደብረ ጽዮን የትግራይ ክልል ፕሬዚደንት ይመስለዋል። ሁሉም ነገር የሚያደርገው እሱ ይመስለዋል። እሱ ደብረጽዮን ምንም ነገር ማድረግ አይችል። ማን ነው ታዲያ የሚያደርጉት? ከዚህ በፊት በኃይለማርያም ደሳለኝ ስልጣን በነበረበት ጊዜ በውስጥ ሆነው እንዲያርግ ሲሉት የነበሩ ያ ማለት ደህንነቱ ክንፍ ማለት ነው። ጌታቸው አሰፋ የደህንነት ክንፍ ነው። በኃይለማርያም ጊዜ በዋናነት ትልቁን ሮል ይዞ መንግስት የማስተዳደር ስልጣን እንዳለው የተጋለጠው ወይም የተረጋገጠው በጌታቸው አሰፋ የሚመራው የደህንነት ቡድን ነው እና ምናልባት አሁን ደብረ ጽዮንንም የሚያዘው ወይም ደግሞ የሚያስፈጽመው የጌታቸው አሰፋ ቡድን ነው ማለት እንችላለን። ትክክል ነው። ሌላ ምንም ሚስጥር የለውም። አሁን ትግራይ ውስጥ እያንዳንዱ የሚደረገው እነሱ ሳያውቁት ያው አቦይ ስብሐት ማለት እነ ጌታቸው አሰፋ ማለት ናቸው። እነሱ መስፍን ማለት እነሱ ማለት ነው። እነሱ አንድ ነገር ሳያውቁ ዶክተር ደብረጽዮን ምንም ማድረግ አይችልም። በፌስቡክ እንኳን የዞን የፌስቡክ አካውንት እንኳን ማን እንደሚይዘው አያውቁም። ለምሳሌ የክልሉ የህዝብ ግንኙነት ኃላፊ የተባለችው አይ ቲንክ ሊያ መሰለኝ ስሟ፣ ሊያ ካሳ፣ እሱ በፌስቡክ የተለጠፈ ነገር በነጋታው ከእንቅልፏ ተነስታ ይቅርታ ጠየቀች። ይሄ ነገር ማን እንደለጠፈው ምን ያላቅም አለች። እና ትግራይ ውስጥም አሁን ደብረጽዮን መንግስት የሚመስለው ወይ የክልል አመራር የሚመስለው ሌላ ች ካለ ይሄ አለ በፊት ኢትዮጵያ ሲመሯት የነበሩ ናቸው ውስጥ እየመሯት ያሉ እና ከፌደራል መንግስት ግጭቱ ከዚህ ይጀምራል። እና የትግራይ ክልል የጤና ጥበቃ ቢሮ ኃላፊም እሱ ራሱ ምንም ስልጣን የለውም። አንድ ነገር ከማድረጉ በፊት ማሳወቅ አለበት። አድርግ አታድርግ ከተባለ በኋላ ነው
የሚያደርገው ልል ፈልጌ ነው። የሚገርመው አንድ ነገር ማንሳት የምፈልገው ምንድን ነው፣ የአቦይ ስብሃትን አቋም በተለይ ከትግራይ መገንጠል ጋር ወይም ትግራይ ሀገር ከመመስረት ጋር ተያይዞ አቋማቸውን ሲናገሩ አንተም ቅድም ጨረፍ እንዳደረግከው የመገንጠል ሀሳብን አቦይ ስብሃት ሲደግፉ አናይም። በአንጻሩ ደግሞ ተክለ ብርሃን ጀኔራሉ ደግሞ እንደውም ቢሆንም የታገልነው ህወሓት የታገለችው እንደውም ትግራይን ነጻ ትግራይን ለመመስረት ነው እንጂ ለኢትዮጵያ አይደለም የታገል ነው። ስለዚህ አሁንም ቢሆን አገር መመስረት ላይ ማተኮር አለብን ብሎ ይከራከራል። እና ይሄ አስገርምህም ወይም ደግሞ እንዴት ታየዋለህ? ይህንን የአቦይ ስብሃት ሀሳብ ከየትኛው ከዛኛው ኢትዮጵያ ውስጥ ነው መኖር ያለብን ብሎ መገንጠል ሀሳብን እንደ አጥብቆ እንደሚቃወም ነው የሰማሁትና ምን ትላለህ? አሁን ምን መሰለህ፣ ህወሓት ሲጀመር ተጀምሮ ከአምስት ዓመት በኋላ ይሄ ጉባኤ ምናምን ምናምን ሲያካሂዱ ትላልቅ የነበሩት እና አቦይ ስብሃት እነ ዶክተር አረጋዊ ምናምን ምናምን ናቸው። እና ልክ ዶክተር አረጋዊ ከዛ አቦይ ስብሃት መጡ፣ ከዛ በኋላ መለስ ዜናዊ መጣ። ከዛ በታች ያሉ በሙሉ አሁን የምታያቸው ምንም እውቀት የላቸውም። ለምሳሌ ማለሊት የሚባል ድርጅት ሲመሰርቱ፣ ማለሊት ማለት በነገራችን ላይ ባይ ዴፊኒሽን ህወሓትን የሚመራ ድርጅት ማለት ነው፣ ወይም ደግሞ ድብቅ ሰልፍ እንደምንለው ግን ማለሊት ማለት ህወሓትን የሚመራ አንድ ራሱ የቻለ ግንባር ነበር። ይሄ የሚመራ በእነ አቦይ ስብሃት ነው። ከዛ ውጭ ያለው ይሄ ህወሓት ነኝ ምናምን የሚለው ከዛ በታች ያሉት አሁን እነዚህ ተክለ ብርሃን ምናምን የምታያቸው የአቦይ ስብሃትን ያክል ጥንካሬ የላቸው፣ በስለላም በገንዘብም በምንም ጥንካሬ የላቸው። ግን አሁን ሰልችቷቸዋል ወይም ደግሞ አቅም ስለሌላቸው ምንም ማድረግ ስለማይችሉት ማድረግ የሚችሉት መናገር ነው። እና ተክለ ብርሃን መገንጠል አለብን ለትግራይ ነው የምንዋጋው አማርኛ መናገራችን ይቆጨናል ምናምን ቢል እኔ ብዙ ጊዜ አላዳምጣቸውም። ምክንያቱም ወሳኙ ሁሉም ነገር የትግራይ ፖለቲካ በአቦይ ስብሃት እጅ ነው እና እሳቸው ምን ያሉ የሚል ነው መስማት መከታተል ያለብን። ሁለተኛ ነገር አሁን ባለው አዲስ አበባ በነበራቸው ስልጣን የሚሆን ምቸው እዛ መቀሌ ሁላቸውም እዛ ተከማችተው ጥሩም ግንኙነት ያላቸውም አይመስለኝም። በቅርቡ አንድ ትግራይ ደርሶ የመጣ የድሮ የህወሓት ታጋይ ነበር፣ ተክለወይኒ አሰፋ የሚባል ማረት ኃላፊ እዛ አዲስ አበባ አግኝቶት ነበር እና እሱ ሲያጫውተኝ እርስ በርሳቸው እንኳን ስምምነት የላቸውም። አንድ አላማ አላቸው፣ እሱ ደግሞ ልጆቻቸውና ራሳቸውን ከዚህ በኋላ እንዴት አድርገው ይኖራሉ የሚል እንዲያውም ከተሳካላቸው ተመልሰው አዲስ አበባ ለመኖር ዶክተር አብይ እሺ ካላቸው ምንም ሳይነካቸው ከተስማማ ተመልሶ አዲስ አበባ ኖረው ያው ያከራዩት ፎቅ አለ ሂሳባቸውን እየተቀበሉ መኖር ነው እና ለህዝብም ምንም ሀሳብ የላቸውም። ግን አቦይ ስብሃት በሁለት ነገር ነው ማየት ያለው፣ የተናገሩት ደግሞ ሁሌ ፖዚቲቭ ነው ማለት የለብን። ከዚህ በፊት እንገነጠላለን ብለው ልክ መጀመሪያ ጊዜ ከአዲስ አበባ እንደመጡ ነገሩን ሲያብላሉት የነበሩትም እነሱ ናቸው። አሁን ነገሩ ሁሉ ተረጋግተዋል፣ ገባ ቢያንስ በትግራይ እንኳን ተቀባይነት አግኝተዋል። ዋሽተውም ይሁን አጭበርብረውም ይሁን ምን ይሁን እና አሁን ደግሞ ተመልሰው ደግሞ እንገነጠላለን የሚል ብዙ የትግራይ ወጣት ሲመጣ ደግሞ እንደዛ የሚል ባንዳ ነው አሉ። ያው እሱን ሰምቼ ነው እኔ በጣም የተደነቅኩት። ምክንያቱም እንደውም እሳቸውን ነበረ ማስበው ከመገንጠል ጋር ሀገር ከመመስረት ጋር ምናምን በተያያዘ እሳቸውን ሳስብ ነበር እና እገነጠላለሁ የሚል ባንዳ ነው የሚል ሀሳብ ሲያራምዱ ሳይ ተደነቅኩኝ። እና ለዛ ነው ዋና ይህን ጥያቄ ያነሳሁት። ያው ቅድም እንዳልኩ ነው፣ ከተሳካላቸው አዲስ አበባ ይመለሳሉ። አሁንም እሱ ነው ህልማቸው፣ ሌላ ምንም ህልም የላቸው። እመነኝ ዶክተር አብይ እሺ ብሏቸው እንደ ድሯቸው ቤታችሁ ፎቁን አከራይታችሁ በሰላም ኑሩ ካላቸው ከተስማሙ ከሳምንት በኋላ አዲስ አበባ ታያቸዋል። እነ ዳንኤል ብርሃኔ እስካሁን ድረስ የሚጎተጉቱትም እሱ ነው፣ እንደራደር ነው። አንዳንድ በሚሰጣቸው ኮሜንቶች በሚጽፋቸው ካየ በቃ እንደራደር ነው። ያ መኖር የሚፈልጉት አዲስ አበባ ነው። ምናልባት የፖለቲካ ድርድር ነው የሚያስፈልገን፣ ውይይት ነው የሚያስፈልገን የሚለው አዲስ አለም ባሌማ መሰሉኝ ለድምፅ ወያኔ ሲናገሩ ሰምቼ ነው የተደነቅኩት። እና እሱ ምናልባት ይህንን ይሆን የሚያመላክተው
ትክክል ነው። በቃ እሱ እኮ ነው አሁን አየህ፣ ቢያንስ ህወሓት ከዚህ በፊት አድራጊ ፈጣሪ እንኳን ባይሆን አዲስ አበባ ትንሽ እንትን ተሰጥቶት ሴኪሪቲ ይፈልጋል። ምክንያቱም እነ ዳንኤል ብርሃኔ የሆኑ ሌሎች ካድሬዎች አሁን አዲስ አበባ እንደ በፊቱ መንቀሳቀስ አይችሉም። ቢችሉ ኖሮማ በጨለማ ከአዲስ አበባ መቀሌ አይገቡም ነበር። ስለዚህ የሚያስፈልጋቸው ሴኪሪቲ ነው። አንደኛ ፋይናንሻል ኢንካማቸው ሴኪር ማድረግ ይፈልጋሉ። የልጆቻቸው መጻኢ ህይወትን ሴኪር ማድረግ ይፈልጋሉ። የራሳቸውን ኑሮም ይፈልጋሉ። እና ለጊዜ ብንተውና እናየዋለን በጊዜ ብዬ በዛው ብናፎቻል። እሺ፣ አንተ ምን እንደው ምናልባት አሁን ወደ ውይይታችን ወደ መጨረሻው አካባቢ ሳንሆን አንቀርም እና ምንድነው አንተ ለትግራይ ህዝብ የምትመኘው እና የምታስበው ምንድነው? እስቲ ይሄንን ነገር ንገረኝ እስቲ። የእኔ አቋም የታወቀ ነው። ከሲጀመርም ሲያልቅም የትግራይ ህዝብ ዋናው ጠላት ህወሓት ነው። ህወሓት የተባለ ፓርቲ ነው። ከዛ ውጭ ሌላ ጠላት የለውም። የእኛ የተጋሩ ጠላት አማራም አይደለም፣ ኦሮሞም አይደለም፣ ዶክተር አብይም አይደለም። እና እኔ ተከፍሎት የሚጽፍ የሚናገር እሱን ተው፣ እንጀራው ስለሆነ ምንም ማድረግ አትችልም። ከዛ ውጭ ያለው የትግራይ ወጣት ትውልድ ግን መገንዘብ ያለበት ህወሓት ከዚህ በኋላ ለትግራይ ይጠቅማል ማለት ህልም ነው። ወላጆቹን ያጣ የአሁኑ ትውልድ ከዚህ በኋላ ደግሞ እሱን ህይወቱ እንዲያጣ እኔ አልፈልግም። እና ይሄ እንዋጋለን እንገነጠላለን የሚባል ነገር ከእንደዚህ አይነት ነገሮች ራሱ ማግለል አለበት። ሌላው ህወሓት አሁንም ትግራይ እያስተዳደረ ስለሆነ ትግራይ ውስጥ ችግር የማይፈታ ከሆነ የመጀመሪያ የትግራይ ወጣት ጠላት እሱ ነው። ምክንያቱም አሁን በትግራይ 450 ሺህ የሚያክል ስራ አጥ ወጣት አለ። ይሄ ወጣት ትንሽ ቆይቶ ማንን እንደሚበላ ሁላችንም እናውቀዋለን። የጊዜ ጉዳይ ነው። እነዚህ አሁን ትግራይ ውስጥ የስራ አጥ ካልፈታ ህወሓት መልካም አስተዳደር፣ ፍትህ፣ እኩልነት ካላመጣ ጠላት የሚሆነው እሱ ነው። በቅርቡ አይተው ከሆነ አንድ ጠላታችን ፌዴራል መንግስት ነው ሲል የነበረ መቀሌ የሚኖር ከመንገድ አስረው ፖሊስ ጣቢያ አሳድረውታል። ግን ስቲል ጠላታችን ፌዴራል መንግስት ነው ይላል። ዶክተር አብይ ግን አዲስ አበባ ነው ያለው። እና እንደዚህ አይነት ገና ቂምና ጥላቻ ያላቸው ከነሱ ምንም አንጠብቅም። ግን መልእክቴ ለትግራይ ወጣት ግን አሁንም እንደዛ ነው። ከዚህ በኋላ ለህወሓትና ለህወሓት አመራሮች ተብሎ መስዋዕትነት መከፈል ያለበት ዋናው ጠላታችን እሱ ነው። ሌላው አንደኛው መልእክቴ ደግሞ በዚሁ አጋጣሚ አቤ፣ ይህንን አዋጅ ኮሮናን በተመለከተ አዋጁን ካወጡት በኋላ ብዙ ሰዎችን አስረዋል፣ ገለዋል። ለምሳሌ በአዋጁ ምክንያት መንቀሳቀስ አይቻልም ሲባል እነሱ ምርጫ እናደርጋለን እያሉ አንድ ሀጎስ የተባለ ወጣት ወንድማችን ትግራዋይ ነው መንገድ ላይ ሲጓዝ አግኝተው በጥይት ገለውታል። ሌላው የአረና አባል እንደዚሁ አቶ ይርጋ የሚባል ደብድበው ቆሻሻ መጣያ ውስጥ ጥለውታል ሞተው ብለው እንደ አጋጣሚ ሰው አግኝቶት ተርፏል፣ በህይወት ተርፏል። ሌላው በዚህ ሰዓት አንድ በጣም የሚያስቅህ ነገር ካዩ የሚባል የኩሃ ልጅ የኩሃ ከተማ የጸጥታ ኃላፊ በጨረታ ምክንያት ተጣልተው አንተ ለምን እንደዚህ ትላለህ ለምን ዝም አትልም ሲለው አይደለም ጨረታው መገዛት ያለበት ከጥቃቅንና ምናምን የሚባሉት ማህበራት ከነሱና አነስተኛ የሚባል አዎ እነዚህ በስራ ተሰማርተው ተበድረው ኮብልስቶን የሚያቀርቡ ወጣቶች ነበሩ እና ከነሱ ነው ያለባችሁ ብሎ ስለተቃወመ ብቻ በማታ ተከታትለው መጠጥ ነበርክ ብለው ነው ያሰሩት። አስበው በዚህ አዋጅ ኮሮና በታወጀበት ጊዜ መጠጥ ቤት ነበርክ ብለው ያሰሩ። ኦኬ መጠጥ ቤት ነበረ ከነበረ የመጠጥ ቤቱ ባለቤትም መታሰር አለበት። ምክንያቱም መጠጥ ቤቶች ዝግ ናቸው፣ በአሁኑ ሰዓት ምግብ ቤቶችም ዝግ ናቸው። እና ይሄ ልጅ በ24 ሰዓት ውስጥ ፍርድ ቤት አቅርበው 2 ወር ነው የፈረዱበት። እና እነዚህ እንደዚህ አይነት ግፎች በዚህ በአዋጁ ከታወጀ በኋላ እየተፈጸመ ነው። ይሄ ነው ያለው እንግዲህ አቤ። እውነቱን ለመናገር ናትናኤል በጣም አመሰግናለሁኝ። በዋናነት እኔ እንደውም
ህዋትና የትግራይ ህዝብ አንድ ናቸው የሚል ነገር በጣም አሁንም ድጋሚ እየተስተጋባ ስለሆነ እሱን ላይ የትግራይ ልጆች ምን ይላሉ? የትግራይ ወጣቶች፣ የትግራይ አክቲቪስቶች ምን ይላሉ? የኔላችሁ እስኪመስል ድረስ እኔ በጣም በሚያሳዝን ሁኔታ በተደጋጋሚ የትግራይ ህዝብ በጣም ብዙ ስቃይ ሲያይ አይቻለኝ። በአጋጣሚ ሆኖ በሆነ ጊዜም ወደ ትግራይ አካባቢም ሄጄ ነበረ እና ያየሁት በጣም ጎስቋላ ማህበረሰብ፣ በጣም በችግር ላይ ያለ ማህበረሰብ፣ እንደ ማንኛውም ኢትዮጵያዊ በችግር ውስጥ ያለ ማህበረሰብ ነው ያየሁትና የትግራይ ተጠቃሚነት የሚባል ነገር፣ የትግራይ የበላይነት የሚባል ነገር በእኔ እምነት ኖሮም የአንድ ህዝብ የበላይነትም በየትኛውም ስርዓትም ኑሮ አያውቅም። ገዢዎች፣ አስተዳዳሪዎች ናቸው የበላይነታቸውን የሚይዙት ተጠቃሚነታቸውን የሚያገኙትና ይህንን ሀሳብ በጣም ግልጽ ለማድረግ ስለምፈልግ ነው። በተለይ አሁን ደግሞ ትግራይን አትቃሚን ህወሓትን አትቃወሙ ለማለት ሰዎች ይህንን ሀሳብ ሲጠቀሙበት ሳይ እስቲ ሌሎች ሰዎች ምን ይላሉ የሚለውን ለመስማት ነው። እሱ ላይ አንድ ሌላ መረጃ ልስጥ። እሺ፣ ለምሳሌ አሁን ለትግራይ ህዝብ አሳቢ ሆኖ የሚቀርበው ሀብታሙ አያሌው ያኔ ታሞ ዳላስ ከተማ በመጣ ጊዜ እኔ እዛው ነበር እና ፊት ለፊቱ ነበር የተቀመጠ። እሺ፣ ትልቁ ሲያብራራው የነበረው የትግራይ ህዝብና ህወሓት አንድ አለመሆናቸው ሲያብራራ ነበር። ያው በላይቭ ስለተላለፈ ሰው ድጋሚ ማየት ይችላል። እንዲያውም እኔ ሰርፕራይዝ ያደረገኝ በንግግሩ ኢትዮጵያዊ አስተሳሰብ የነበራቸው ቤት ውስጥ ተገለዋል አለ። ትክክል ነው፣ እውነቱን ነው። ብዙዎቹ ተገለዋል። ዋናው የተገደሉበት ምክንያት ደግሞ ትግራይ ሪፐብሊክ እንመሰርታለን አንመሰርትም፣ እኛ ኢትዮጵያውያን ነን እኛ ኢትዮጵያን አይደለንም በሚል ክርክር እና አሁን እንደዚህ ያለ ሰው አንደኛ ብስጭትም አለበት። እሱም እዛ አካባቢ ያሉ እነ ኤርሚያስ፣ ምክንያቱም አሁን በዶክተር አብይ ስልጣን በሚኒስትርነት ማዕረግ ያሉት እነ የትራንስፖርት ሚኒስትሯ ስሟ ጠፋብኝ ለጊዜው እና የኦሮሚያ ክልል ፕሬዚዳንቱ ምክትሉ እነዚህ በሙሉ ከነ ሀብታሙ የነበሩ ወጣቶች ናቸው። ገባ? አሁን እነዚህ ሰዎች በሚኒስትር ደረጃ ናቸው። ትክክል። ጓደኞቻቸው በሚኒስትር ደረጃ ነው ያሉት። እውነት ነው፣ በሚኒስትር ደረጃ ነው ያሉት። እና አሁን ልዩነቱን ይኸው፣ እነዚህ ሰዎች ደግሞ በአሜሪካ ነው ያሉት። አሜሪካ እንዴት ብለው እንደሚኖሩ እኛ ራሳችንም እናውቃለን። ስለዚህ አንደኛ እንደዚህ አይነት የሚያናግራቸው ፍራስትሬሽንም ጭምር ይመስለኛል። ዳግማዊት ትራንስፖርት ሚኒስቴሯ ዳግማዊት ናት እና አይ ቲንክ የእነሱ ባች ነበረች። በነገራችን ላይ ለከንቲባነትን በጣም ሪኮመንድ ሲያደርጓት እንደነበረ አስታውሳለሁኝ። በጣም ታታሪ እና ትጉ ሰራተኛ እንደሆነች እኔ በጣም አምናለሁኝ። ወይዘሮ ዳግማዊ በጣም ጥሩ ሰራተኛ ናት፣ እንዳልከው የእነሱ ባች ናት ይመስለኛል። እና በዚህ አጋጣሚ ኤርሚያስም ሀብታሙም እኮ ከህወሓት በላይ ህወሓት የሆኑ ሰዎች የነበሩ ሰዎች ናቸው እና ትላንትና እንዳልከው በተወሰነ ደረጃ የትግራይ ህዝብና ህወሓት እንትን እንለይ የሚለውን እንትን በተወሰነ ደረጃ ሰርቶ ጥሩ ሆኖ ነበረ፣ የትግራይ ህዝብና ህወሓትን እንለይ የሚል። አሁን ደግሞ ልክ ህወሓትን ይመስል ልክ ራሱ እንደ የህወሓትን ፕሮፓጋንዳ ገዝቶ ህወሓትን መናገር ማለት ህወሓትን ክሪቲሳይዝ ማድረግ የትግራይ ህዝብን ክሪቲሳይዝ እንደማድረግ ነው እያሉ ሲናገሩ ስሰማ በእውነት ያሳዝናል። እና ስላቋረጥኩ ይቅርታ፣ ቀጥል። እና እንደዛ ነው። በነገራችን ላይ እነዚህ አይነት ሰዎች ከፖለቲካ አይወጡም፣ ምክንያቱም በመዋሸት በማጭበርበር ህዝብ ለህዝብ በማማታት ብቻ ነው የሚኖሩት። ከዚህ በኋላ ኔክስት 20 ዓመት በአሜሪካ የሚኖሩት ከሆኑም እንደዛ ነው። ነገ መንግስት ቢቀየርም ካልተስማማቸው እንደዛ ነው የሚሉ። ለምሳሌ ነገ አንድ የአማራ ተወላጅ ጠቅላይ ሚኒስትር ከሆነ ካልተስማማቸው በቃ ጠላታችን ይሄ ነው የሚሉት። እና ብዙ ህዝቡ መታለል የለበትም። እነሱ ፖለቲካ ትርፍ ባገኙበት ቦታ ሁሉ ነው የሚገቡት። እኛ ይሄንን መንግስት ይደግፋሉ ብለን ስንጠብቅ ያው ህወሓት ሆነው ቀርበዋል። እና ጨው ለራስ ብለው ስለ ትግራይ ህዝብ የጻፉትን ጽሁፍም እስካሁን ድረስ አንረሳውም። ሌለ ፈልጌ ነው። አመሰግናለሁ አቤ። ናቲ በጣም አመሰግናለሁ። ምናልባት ከመለያየታችን በፊት ቅድም እንግዲህ ለትግራይ ወጣቶች፣ ለትግራይ ህዝብ አጠቃላይ መልእክትን አስተላልፈዋል። በዋናነትም ካልከው ውስጥ በአሁኑ ሰዓት የትግራይ ህዝብ ዋና ጠላት ህወሓት ነው የሚለውን ነገር አንስተዋል።
ከዛም ህዋትን መተቸት ማለት የትግራይ ህዝብን መተቸት እንዳልሆነ አንስተናል። ሌላው የኢትዮጵያ ህዝብ እንዴት እንዲረዳ የትግራይን ህዝብ ወይም እናንተን አክቲቪስቶችን ሊሆን ይችላል የትግራይ አክቲቪስቶችን ሌላው የኢትዮጵያ ህዝብ እንዴት እንዲረዳችሁ ትፈልጋላችሁ? ለሌላው የኢትዮጵያ ህዝብ ያላችሁ መልእክት ምንድን ነው የሚለውንም እንደው አንድ ላይ ብትነግረኝና በዚህ ብንሰነባበት። አሁንም ለሌላው የኢትዮጵያ ህዝብ ማስተላለፈው መልእክት እንደ ከኛ ለትግራይ ተወላጆች ብቻ ሳይሆን ለመላው ኢትዮጵያ ዋናው ጠላታችን ማለት ነው ህወሓት ነው። ሌላ ጠላት የለንም። ለኢትዮጵያ ህዝብ እንዳጠቃላይ በተለይ ለትግራይ ህዝብ ጠላቱ ህወሓት ነው። ያው የትግራይ ህዝብ ከህወሓት ተጠቃሚ አለመሆኑ ዶክተር አብይ ራሱ ተናግረዋል። ካልሆነ ደግሞ ሄዶ ማየት ነው። አሁን አንድ ምሳሌ ልንገር፣ የትግራይ ህዝብ ተጠቃሚ አለመሆኑ እነሱ የደበቁት አንድ መረጃ ልነግረ ነው። 2500 የትግራይ ወጣቶች በየመንና በሳውዲ ድንበር አሉ። 2500 ወጣቶች ወደ ሁለት ናቸው፣ ሶስት ተገለዋል። እስካሁን ጦርነት ነው በድንበሩ ያለው ጦርነት አለና ሁለት ነው ሶስት ተገለዋል። ይሄንን ኢንፎርሜሽን በትግራይ ሚዲያ አታየውም። ይህንን ኢንፎርሜሽን ከሳውዲ አረቢያ ሆኖ የሚጽፍ የትግራይ ወጣት አሁን ማስፈራሪያ ደርሶበታል። እና የትግራይ ህዝብና ህወሓት አንድ ቢሆኑ ኖሮ ወይም ደግሞ የትግራይ ህዝብ በህወሓት ስልጣን ጊዜ ተጠቃሚ ቢሆን ኖሮ ይሄ 2500 ወጣት ምን ይሰራል በዛ በበረሃ? ስለዚህ እኔ ለኢትዮጵያ ህዝብ የማስተላልፈው አሁንም ህወሓትና የትግራይ ህዝብ አንድ አይደሉም። ህወሓት የተባለ ድርጅት መሪዎቹና ልጆቻቸውና ቤተሰቦቻቸው ግን በእውነት እነሱ የእኛም የእናንተም ጠላቶች ናቸውና ዋናው ትግላችን ማድረግ ያለብን ህወሓት በተባለ ድርጅት ነው። የትግራይ ህዝብ እንደ ማንኛውም የአማራና የኦሮሞ ህዝብ በድህነት የሚኖር አሁንም ሁለት በሬ የሚያርስ ህዝብ ነው ለማለት ነው። በጣም አመሰግናለሁኝ።